سلام سلام እንዴት ናችሁ ውዴ ቻናሌ ተከታታዩ ሰላም ናችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ደግሞ የጾም አማራጭም እንደሆን ለየት ያለ ፍርፍር ነው ይዤላችሁ የመጣሁት ተወዱታላችሁ ብዬ አስባለሁ ቀለል አድርገን ግን አጣፍጠን ቆንጆ ፍርፍር እንፈረፍራለን ዛሬ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ደግሞ እንኳን ሰላም መጣችሁ ይያልኩኝ ቻናሌን ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ቤተሰብ እንሆን አዳዲስ ስራዎች ተሰራ ወደ እናንተ ይደርሳል ማለት ነው እንግዲህ ሁሉ ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼንም በዚህ አጋጣሚ እጅግ አርኪ አመሰግናለሁ ሁሉ ጊዜ ስለምደግፉኝ ስራዬ ከተመቻችሁ ላይክ ብታረጉ ደስ ይለኛል ሁላችሁንም ማለት ነው እዚህ ጋር የተወሰነ ግብአት ይዤ መጥቻለሁ ድንች ቀይና ነጭ ሽንኩርት ካሮትና ቃሪያ ዋና ግብአትነት እነሱ ነው ምን ከተው አሁን ድንቹን እንደ ቺፕስ እንደዚህ እንቆራርጣለን እኔ አነስ ያለ ድንች ነው ያመጣሁት እናንተ እንዲበዛም ከፈለጋችሁ ከዚህ በላይም 3 እና 4 ድንችን ብታደርጉበት ያው ቆንጆ ነው የሚሆነው ያው እንደዚህ አድርጌ ቆራርጨዋለሁ እዚህ ጋር የኪችን ሶፍት አለኝ በሱ አድርቀዋለሁ ላይ ላይ ቺፕሱ ላይ ያለውን እንደዚህ እርጥበቱን ደረቅ እንዲልል እንደዚህ አድርጌ አድርቀዋለሁ አሁን እዚህ ጋር ትንሽ ጨው አርግበትና ሁሉንም ደግሞ አዳርሰዋለሁ በእጅ እንደዚህ አርግ አሁን እዚህ ጋር መጥበሻ ላይ ዘይት አርጌ አግየዋለሁ ድንቹን እሱ ላይ አድርገን ያው እንደ ቺፕስ እንጠብሰዋለን ያው እንደዚህ ሆኖ በስሎልኛል አሁን እዛ ጋር የኪችን ሶፍቱን ሳህን ላይ አድርጌ ዘይቱን እዚ ላይ እንዲቀርልኝ ማለት ነው እንደዛው አድርጌ አውጪ ደሞ የተቀረውን ስራ ደሞ እንሰራለን ይሄው እንደዚህ የሚያምር ቺፕስ ጠብሰናል አሁን እዚ ጋር መሰራበትን መጥሻ እጅ ያለው እሱ ላይ ሽንኩርቱን የከተፍኩትን ሽንኩርት አድርጌ እናቀላላለን አሁን ትንሽ ዘይት እናደርግበታለን አሁን ካሮቱን ደግሞ እንደዚህ ፈቅፍቄ አምጥቻለሁ እሱንም ደግሞ ከሽንኩርቱና ከዘይቱ ጋር በደንብ አርገን እንጠብሰዋለን ካሮት ማርማር ስለሚል እንደዚህ አርገን ስንጠብሰው ግን ትንሽ ቆንጆ አይነት ቃና ያመጣል አሁን እንደዚህ ተጠብሰልን ካሮቱ በርበሬ ጨምረን ደግሞ የሚበቃንን ያክል በርበሬ እናቆላለዋለን ስለሚያንሰኝ በርበሬውን ጨምር ያለው ትንሽ ውሃ አርጌበት በደንብ አርጌ በርበሬውን አቁላለዋለሁ አሁንም ትንሽ ውሃ አርጌ ያው እየተቆላላ ስለሆነ ትንሽ ውሃ እያደረኩኝ አቆላለዋለሁ በደረቁ በደንብ አርጌ ስላሸውት ማለት ነው አሁን ቲማቲም አንድ ቲማቲም ጨምሬ ደግሞ አብሬ አበስለዋለሁ
ያው እንደዚህ ቆንጆ ሆኖ እየበሰለ ነው። አሁን ነጭ ሽንኩርት ጨምሬያለሁ። አሁን ትንሽ ጨው የሚበቃኝን ያክል ጨው ጨምሬያለሁ። እንዲሁም ደግሞ ኮረሪማ ትንሽ ጨምሬያለሁ እና መከለሻ። ያው ያላችሁን ቅመም ብትጠቀሙ ትችላላችሁ። እኔ ያው የመከለሻውም እንትኑ ጣዕሙ በጣም ደስ ስለሚለኝ መከለሻም ጨምሬበታለሁ። አሁን የሚበቃንን ያክል ውሃ ሳይበዛ አነስ ያለ ውሃ ከልሸዋለሁ። ይኸው እንደዚህ ቆንጆ ሆኖ ተቆላልቶ እንትን ብሏል። የከለስነውን ፈልቷል። አሁን እዚህ ጋር ቃሪያ ትንሽ ጨምር ያለው ከዛ እንጀራ በእንደዚህ አይነት መልኩ ቆራርጬ ስላመጣሁኝ እሱን አድርገን እናፈረፍረዋለን። ያው ስናፈረፍር ገልበጥ ገልበጥ ብቻ ብናደርገው ጥሩ ነው። በጣም እንትን ከለወስ ነው እንትን ይልብናል፣ ብዙ አያምርም። አንድ ላይ ጭምልቅ ይልብንና ፍርፍሩ ፍርፍር አይመስልም። እና ገልበጥ ገልበጥ ብቻ ስታደርጉት ግን ቆንጆ ነው። ይኸው እንደዚህ አድርገን አፈርፍረነዋል። አሁን ደግሞ እዚህ ጋር ቅድም የጠበስነውን ድንች ከላይ እናደርገዋለን። ያው ስናወጣ አብረን እናወጣዋለን ማለት ነው። ይኸው እንደዚህ አድርገን ቆንጆ አድርገን ጨርሰናል። እዚህ ጋር ደግሞ ለምግብነት እንደዚህ አድርጌ አቅርቤዋለሁ። በጣም ትወዱታላችሁ። ቀለል ያለ አሰራር ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዚህ የሚያምር ፍርፍር እንግዲህ ሰርታችሁ እናንተም ተመገቡ። ስለ ሁሉም ነገር አመሰግናለሁ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው